በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ አምላክ በሆነ በአብ ወልድ በመንፈስ ቅዱስ ስም ሐምሌ 8 በዚች ቀን በጎ ስም አጠራር ያለው የአባ መቃርስ ገዳምና የዓለም ሁሉ ኮከብ የሆነው ቅዱስ አባት አባ ብሶ ያረፈ። ይህም ቅዱስ ከግብፅ አገር ስሟ ሰነስ ከምትባል አገር ነበረ። ሰባት ወንድሞችም ነበሩት። እናቱም እግዚአብሔር መልአክ እግዚአብሔር ያገለግለኝ ዘንድ ከሰባቱ ልጆች አንዱን ስጭኝ ብሎሻል እያለ እንደሚያናግራት ራእይን አየች። እርሷም ጌታዬ ሆይ የወደድከውን ውሰድ፣ ሁሉም ገንዘቦቼ ናቸውና አለችው። መልአኩም እጁን ዘርግቶ የብሶዬን ራስ ይዞ ለእግዚአብሔር መልአክ ሥራ የሚሠራ ልጅ ለእግዚአብሔር መልካም ሥራ የሚሠራ ይህ ልጅ ነው አለ። ይህ ብሶይ የከሳና ሥጋው የኮሰሰ ነበረና እናቱ ለዚያ መልአክ ጌታዬ ሆይ እግዚአብሔርን የሚያገለግል ከእነዚህ አንዱን ጠንካራውን ውሰድ አለችው። መልአኩም እግዚአብሔር የመረጠው ይህ ነው አላት። ከዚህም በኋላ ከእርሷ ተሰወረ። ባደገም ጊዜ ምንኩስና ልብስ ሊለብስ ወደደ። ወደ አስቄጥስም ገዳም ሄደ። በአባ ባሙይ ዘንድ መነኮሰ። እርሱም አባ ዮሐንስ አጼርን ያመነኮሰ ነው። ከዚህም በኋላ እጅግ ጽኑ የሆነ ተጋድሎንም መጋደል ጀመረ። ምንም ሳይቀምስ 40 ቀን እስከ መጨረሻው 3 ጊዜ ጾመ። በቀንና በሌሊት በጾምና በጸሎት እየተጋ ቅዱሳት መጻሕፍትን አዘውትሮ በማንበብ በመጻሕፍት ቃል ነፍሱን የሚያረካት ነበረ። እግዚአብሔርን ቃል እጅግ ይወድ ነበረና ከማር ከስኳርም እጅግ ይጥመው ነበረና በውሃ ዳርም እንዳለች ተክል ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያየው ዘንድ የተገባው ሆኖ ነበረ። ጌታችንም ብዙ ጊዜ ይገለጽለት ነበረ። ከእርሱም ጋር ይነጋገር ነበር። እርሱም እግሩንም አጥቦ እጣቢውን የሚጠጣው ነበር። በአንዲት ቀንም የመድኃኒታችን እግሮቹን አጥቦ ግማሹን ጠጥቶ ግማሹንም ለደቀ መዝሙሩ እንዲጠጣ ተወለት። ረዱም በመጣ ጊዜ ልጄ ሆይ ተነሳና በኩስኩስቱ ውስጥም ካለው ውሃ ጠጣ አለው። ረዱም በልቡ በመቅጃው ውስጥም ካለው ከጥሩ ውሃ ለምን አይሰጠኝም አለ። ይህንንም ብሎ ቸለል አለ። መምህሩ እንዳዘዘውም አልጠጣም። ሁለተኛም ልጄ ሆይ ተነሳና ከኩስኩስቱ ያለውንም ያንን ውሃ ጠጣ አለው። ግድ ጠጣ ባለውም ጊዜ ተነስቶ ወደ ኩስኩስቱ ሄደ። ነገር ግን ውሃ አላገኘም። አባ ብሶ የጌታችንን እግር እንዳጠበና ግማሹን ጠጥቶ ግማሹንም እንዲጠጣ ለእርሱ እንደተወለት አስረዳው። በነገረውም ጊዜ እጅግ አዘነ፣ ፍጹም ድንጋጼም ደነገጠ። አባ ብሶ ረዱን ራሱን እብድ አስመስሎ ወደሚኖር ወደ አንድ ጻድቅ ሰው ዘንድ ላከው። እርሱም አረጋግቶ ወደ አባቱ ወደ አባ ብሶ መለሰው። ድንጋጤውን ባልተወ ጊዜ ወደዚያ ጻድቅ ሰው ዳግመኛ ላከው። በሄደም ጊዜ ሙቶ አገኙ። አባ ብሶ ለረዱ ይህንን በትሬን በላዩ አኑርና ተነስተ እንድታነጋግረኝ አባቴ ያዞሃል በለው አለው። ሂዶም የአባ ብሶ በትር በዚያ ጻድቅ በድል ላይ አኖረ። ወዲያውም ተነስቶ ስማ፣ ለአባትህም ታዘዝ፣ ታዛዥ ብትሆን ይህንን ድንጋጤ ባላገኘህም ነበረ አለው። ይህንንም ብሎ ተመልሶ ተኛ። በአንዲት ቀንም ከቅዱስ አባ ብሶ የደቀ መዛሙርት አንዱ መጣ። ወደ እርሱም ከመግባቱ በፊት ከሰው ጋር ሲነጋገር ሰማው። በገባ ጊዜም ከሰው ማንንም አላገኘም። አባቴ ሆይ ከአንተ ጋር ሲነጋገር የነበረ ማን ነው ብሎ ጠየቀው። አባ ብሶይም እንዲህ ብሎ መለሰለት፣ ንጉሥ ቆስጦንቲኖስ ወደ እኔ መጥቶ መንግሥቴን ትቼ መነኮስ በሆንኩ ነበር አለኝ። እኔም ምን ጎደለብህ? የጣዖትን አምልኮ አስወግደ የቀናች ሃይማኖትንም ሥልጣን አጽንተሃልና አልኩት። እርሱም መልሶ እንዲህ አለኝ፣ እግዚአብሔር ይመስገን፣ ክብርንስ እጅግ አብዝቶ ሰጥቶኛል። ነገር ግን የመነኮሳትን ክብር ያህል አይሆንም። እነርሱ በእሳት ክንፎች እየበረሩ ወደ ኢየሩሳሌም ሰማያዊት ሲገቡ አይቻቸዋለሁና አለኝ። እኔም እንዲህ አልኩት፣ እግዚአብሔር ፍርድ በእውነት ትክክል ነው። እናንተ ቤቶች፣ ሚስቶችና ልጆች፣ ሀብትና ለዓለም የተዘጋጀ ሁሉ አሏችሁ፣ በእነርሱም ትጽናናላችሁ። መነኮሳት ግን ከዚህ ከተድላ ዓለም የተለዩና በሕይወታቸው ዘመን ሁሉ ችግረኞች ናቸው።
ስለዚህም ይህንን ታላቅ ክብር እግዚአብሔር ሰጣቸው አልሁት። በአንዲት ዕለትም እግዚአብሔር አባ በሶይን እንዲህ ብሎ ተናገረው፣ ይህን ገዳም እንደ ርግቦች ማደሪያ አደርገዋለሁ፣ ውስጡ መነኮሳትን እመላለሁ። ቅዱስ አባ በሶይም ጌታዬ የፈጣሪ ሆይ የበዙ ከሆነ ምግባቸውን ከወዴት ያገኛሉ አለው። ክብር ይግባውና ጌታችንም እኔ አስብላችኋለሁ፣ ምንም ምንም እንዲያጡ አልተዋቸውም አለው። በሀገረ እንዴናው ስለሚኖር ስለ አንድ ገዳማዊ ሽማግሌ ተናገረ። በትምህርቱ አምነው ወደ እርሱ ብዙ ሕዝቦች ተሰበሰቡ። እርሱ መንፈስ ቅዱስ የለም ብሎ ተሳስቶ ነበረና ብዙዎችም ተከትለውት ነበረና ቅዱስ አባት አባ ብሶይም ይህንን ነገር ሰምቶ ስለዚያ ገዳማዊ እጅግ አዘነ። መስሚያውንም ሶስት ጆሮች አድርጎ ወደ ገዳመ እንዴናው ሄደ። ከዚያ ገዳማዊ ሽማግሌ ጋር ተገናኘ። ብዙ ሕዝቦችንም በእርሱ ዘንድ አገኛቸው። ሁሉም ለቅዱስ አባ ብሶይ ሰላምታ ሰጡት። መስሚያ ስላደረጋቸው ስለ ሶስቱ ጆሮዎቹም ጠየቁት። እንዲህም አላቸው፣ ለእኔ ልዩ ሶስት አካላት አሉኝ። ሥራዬ ሁሉ በእነርሱ አምሳል ነው። በውኑ መንፈስ ቅዱስ አለን አሉት። ከብሉይና ከአዲስ መጻሕፍትም ይተረጉምላቸው ጀመር። ከሦስቱ አካላት አንዱ መንፈስ ቅዱስ እንደሆነ በመለኮትም አንድ እንደሆነ አብራራላቸው። ሁሉም ከስህተት ተመልሰው ንስሐ ገቡ፣ ወደ ቀናቸው ሃይማኖትም ተመለሱ። አባ ብሶይም የዋረድ ነበረው። የእጅ ሥራውንም ልሸት በሄደ ጊዜ ከአሕዛብ ወገን አንድ ሰው አገኘ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ላይ የጽርፈት ቃልንም እስከሚናገር ድረስ ከእውነት መንገድ አሳሳተው። በተመለሰ ጊዜም በክርስትና ጥምቀትም ያገኘው የልጅነት ክብር ከእርሱ እንደተለየው አባ ብሶይ ተመልክቶ ልጅ ሆይ በአንተ ላይ የደረሰው ምንድን ነው አለው። እርሱም ያ ሽማግሌ እንዳሳተው ነገረው። አባ ብሶይም ስለ እርሱ ሰባት ቀን ሊጸልይ ሰነበተ። በፍጻሜውም በክርስትና ጥምቀት የተሰጠው የመንፈስ ቅዱስ ልጅነት በርግብ አምሳል በላይ ወርዶ በውስጡ ሲያድር አየ። ክብር ይግባውና ጌታችን ኢየሱስ ክርስቶስንም አመሰገነው። ረድኡንም እንዲጠነቀቅና የቀናች ሃይማኖቱንም እንዲያጸና ልዩ ከሆነ ሰውም ጋር ስለ ሃይማኖት እንዳይነጋገር አዘዘው። የበርበር ሰዎችም ወደ አስቄጥስ ገዳም በመጡ ጊዜ ወደ እንዴናው ገዳም ሂዶ በዚያ ተቀመጠ። ከዚያም በኋላ አረፈ። የመከራውም ወራት ጸጥ ባለ ጊዜ የቅዱስ አባ ብሶይንም ሥጋ ከቅዱስ አባ ቡላ ሥጋ ጋር በአንድነት ወደ አስኬትስ ገዳም አመጡ። ከሥጋውም ብዙዎች ድንቆችና ታምራቶች ተገለጡ። ዘመኑ 57 ነበረ። በአስኬትስም ገዳም እየተጋደለ 27 ዓመት ኖረ። በእንዴናው ገዳም 10 ዓመት ኖረ። ከመመንኮሱም በፊት በዓለም ውስጥም 20 ዓመት ተቀመጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለም አሜን። በዚች ቀን ዳግመኛ ከእስክንድርያ ከተማና ከገምኑድ የሆኑ ቅዱሳን አቤሮንና ዋአቶም በሰማዕትነት ሞቱ። የሊም ቅዱሳን ወላጆቻቸው እግዚአብሔርን የሚፈሩ ምእመናን ነበሩ። ብዙ መሥዋዕትን የሚሰጡ ነበረ። የአባታቸውም ስም ዮሐንስ የእናታቸውም ማርያም ነበር። አባታቸው ባረፈ ጊዜ የአቤሮን ዕድሜ 30 የአቶምም ዕድሜ 27 ዓመት ነበረ። በቤተ ክርስቲያን አገልግሎትም የተጸመዱ ነበሩ፣ የሚራሩም ነበሩ። መጻተኞችንም በፍቅር ይቀበሏቸው ነበረ። በትሩፋት ሁሉና በበጎ ሥራ ፍጹማን ነበሩ። ፈርማ በሚባል አገር ብዙ ሰዎች በሰማዕትነት በሞቱ ጊዜ እኒህ ቅዱሳን ገንዘባቸውንም ይዘው ለንግድ ወደ ፈርማ ሄዱ። የንጉሥ ጭፍሮችንም አገኟቸው። ከእርሳቸውም ጋር የሰማዕቱ የቅዱስ አንያኖስ ሥጋ ነበረ። ለጭፍሮችም ብዙ ገንዘብ ሰጥተው ከጭፍሮች እጅ ወደ ቤታቸውም ወሰዱት። ከከበረ ድንጋይ በተሠራ ሳጥን ውስጥም አኖሩት። በፊቱም ሁል ጊዜ የሚበራ መብራትን አኖሩ። ከሥጋውም ታላላቅ ድንቆችና ታምራቶች ተገለጡ። በዚያን ጊዜም እኒህ ቅዱሳን ስለዚህ ኃላፊው ዓለም ፍጻሜና በመንግሥተ ሰማያት ስላለው ዘላለማዊ የተላ ደስታ ኑሮ አሰቡ። ከዚህም በኋላ ተስማምተው ወደ እስክንድሪያ ከተማ ሄዱ። በመኮንኑም ፊትም ቆመው ክብር ይግባውና ለጌታችን በኢየሱስ ክርስቶስ ታመኑ። መኮንኑም ከእሳት እንዲጨምሯቸውና
ሰላም ቆዳ በተሰራ ጅራፍ ደማቸው እስኪፈስ ድረስ እንዲገርፏቸው አዘዘ። ዳግመኛም ስለታምና ረጃጅም በሆኑ ጭንካሮች ስጋቸውንም ጨንክረው ከታች እሳትንም አነደዱባቸው። ጌታችንም መልአኩንም ልኮ ከእሳቱ አዳናቸው። እንደገናም በታላቅ ዛፍ ላይም ቀስቅዘው ይሰቅሏቸው ዘንድ አዘዘ። ካፍንጫቸውና ካፋቸው ብዙ ደም ወረደ። ጌታችን በጣሪያችንም ከመላእክቱ ጋር ወርዶ አዳናቸው። መኮንኑም በፊቱ በቆመ ጊዜ ከጽናታቸውም የተነሳ እጅግ አደነቁ። ከዚህም በኋላ ወደ ሀገረ ፈርማ ላካቸው። መኮንኑም ለአማልክት ዕጣንም አጢሱ አላቸው። እምቢ ባሉትም ጊዜ ከቆምጣጤና ከሙጫ ጋር ጨው ደባልቆ አፍልቶ በአፋቸውና በአፍንጫቸው ጨመረ። እነርሱም ይህንን ሁሉ ስቃይ ታገሱ። ከዚህም በኋላ በብረት አልጋ ላይ ማስተኝተው ከታች እሳትንም አነደዱባቸው። የእጆቻቸውንና የእግሮቻቸውን ጥፍሮች አወለቁ። በብረት በትሮችም አጽንተው መቷቸው። በዚያንም ጊዜ የመኮንኑ ሚስት ሞተች። እርሱም ደንግቶ የከረንዲሉትም ሚስቱንም እንዲያስነሱለት ቅዱሳኑን ለመናቸው። እነርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመኑት። ያን ጊዜም ተነሳች። መኮንኑም ከሕዝቡ ሁሉ ጋር በጌታችን አመነ። ቅዱሳኑም ወደ ሀገራቸው የሄዱ ዘንድም ለቀቃቸው። ወደ ሀገራቸው ወደ ገምኑዲም በደረሰው ጊዜ የከረ ገንዘባቸውንም ለድሆችና ለችግረኞች ሰጡ። የቅዱስ አንያኖስንም ሥጋ ስሙ ሰርባ መሆኑን ለሚባል አንድ ጻድቅ ሰው አደራ አስጠበቁት። እንደ ቀድሞውም በፊቱ መብራትንም እንዲያበራ አዘዙት። ከዚህም በኋላ በርሙን ወደሚባል ሀገር ሄደው በመኮንኑ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። መኮንኑም እንዲገርፏቸውና እንዲቆትቷቸው አዘዘ። ደማቸውም እንደ ውሃ ፈሰሰ። ድንቁርና ዲዳ የሆነች ሴትም መጥታ ከቅዱሳኑ ደም ወስዳ አፏንና ጆሮቿንም ልቧንም ቀባች። ወዲያውንም ምድና ተናገረች፣ ሰማችም። መኮንኑ ግን አሰራቸው። ከዚህም በኋላ እነርሱንም ማሰቃየትን በሰለቸው ጊዜ ራሶቻቸውንም በሰይፍ እንዲቆርጥ አዘዘና ቆረጧቸው። የሰማዕትነትንም አክሊል ተቀበሉ። በዚያም ከገምኑዲ የአገር ሰራባሞንና ሌሎች ሰዎችም ነበሩ። በበፍታና በከበሩ ልብሶች ገነዟቸው። መዓዛው ጣፋጭ በሆነ ሽቱም ቀቧቸው። ወደ ሀገራቸው ወደ ገምኑዲም ወሰዷቸው። ከገምኑዲም ከተማ ውጪ በደረሱ ጊዜ ስጋቸው የተጫነበትን ሰረገላ ላይ የሚስቡ እንስሶች ቆሙ። ስጋችን በውስጡ ይኖር ዘንድ እግዚአብሔር የመረጠው ቦታ ይህ ነው የሚል ቃልንም ከሰማይ ሰሙ። በዚያም አኖሯቸው። ከዚህም በኋላ ቤተ ክርስቲያን ሰሩላቸው። ስጋቸውንም ከቅዱስ አንያኖስ ስጋ ጋር በውስጥም አኖሩ። በጋዱ አገርም ድንቆችንና ታምራቶችን እያሳዩ እስከ ዛሬ ድረስ አሉ። እኒህ ቅዱሳን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ስማቸውን ለሚጠራ መታሰቢያቸውን እንደተቻለው ለሚያደርግ ኃጢአቱ ይሰረይለታል፣ ስቃይንም ከቶ አያይም ብሎ መከራ በሚቀበልበት ጊዜ ቃል ኪዳን ሰጣቸው። እግዚአብሔር ምስጋና ይሁን። ያንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ከግብፅ ደቡብ አካ በሚባል አውራጃ ባራ በምትባል መንደር ይኖር የነበረ ቅዱስ ሰማዕት አባ በላን ያረፈ ቄስ ነበረ። የምእመናን መከራቸውንም የሰማዕታትንም መገደላቸውንም በሰማ ጊዜ ገንዘቡንም ሁሉ ለድሆችና ለችግረኞች ሰጥቶ ወደ እንዲናው ከተማ ሄደ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም በመኮንኑ ፊትም ታመነ። መኮንኑም አሰቃየው፣ ነፍሱንም በእግዚአብሔር እጅ ሰጠ። የሰማዕትነት አክሊልን ተቀበለ፣ ተቀዳጀ። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን አባ ኪሮስ የከበረው የንጉሥ ልጅ ድሃ የነበረው አባ ሚሳኤል አረፈ። ዜናውም እንዲህ ነው። አባ ኪሮስ በእግዚአብሔር ትእዛዝ ወደ እሳት ገዳም ሄደ። ከዚያም ደርሶ ቤተ ክርስቲያኑንም ተሳለማት። በዚያም አምላክን የወለደች እመቤታችን የድንግል ማርያምንም ምስል አየ። ከዓይኖቹም እንባ እያፈሰሰ እመቤቴ ሆይ አስቢኝ አላት። ስዕሊቱም ኪሮስ ሆይ መምጣት መልካም ነው፣ ከዚህም አትለፍ፣ የአባትህን ጣዕም ትጠብቅ ዘንድም ወደ ማደሪያ ተመለስ እንጂ አለችው።
ባኪሮስም ይህንን ሰምቶ ከስዕሏ ፊትም 700 ስግደትን ሰገደ። በዕብራይስጥ ስም ቋንቋ እንግዳ ነህና በቃል በምሕረት መዝገብም ተመዝግቦልሃል የሚለውንም ቃል ሰማ። ከዚያም ባለፈ ጊዜ መነኮሳቱ መልኩ የተዋበ ሁለመናው የሚያማር እንደሆነ ተመለከ። እርስ በርሳቸውም እንዴት ተባባሉ፣ ይህ መነኩሴ ከመንግሥት ከተማ ከግብፅ አገር የመጣ ነው። ሰውነቱ በጾምና በጸሎት አልተወለገምና እጅግም ነቀፉት፣ አልተቀበሉትም። ነገር ግን ወደ ሌላ ወደሚነቁት ቦታ ሰደዱት። በዚያም መስፈርስ በሚባል ሕማም ለብዙ ጊዜ የታመመና በምድር ላይ የተጣለ ድሃ ሰውን አገኘ። በራስጌውም የመላእክት አለቃ ቅዱስ ሚካኤልን፣ በግርጌው ቅዱስ ገብርኤልን፣ በቀኙም ሩፋኤልን፣ በግራውም ሰዳቃኤልን አየ። እነርሱም በክንፋቸው ጋርደውት ነበረ። ከሰውም ያለ እርሱ ያያቸው አልነበረም። በገዳዮች ፊት ሞትንም የማይፈራ ጎበዝ እንዴት ነ ብለው ሰላምታ ሰጥቶት፣ አባ ኪሮስም አደነቀ። በልዕልና ነዋሪዎች ሆይ ከዚህ ለምን ተቀምጣችኋል አላቸው። ይህንን ድሃ እንድንጠብቀው ከእግዚአብሔር ታዘናል አሉት። አባ ኪሮስም እስከ መቼ ነው አላቸው። ከዚያም ድካም እስከሚያሳርፈው ድረስ ነው አሉት። ከዚህም በኋላ ወደ ታመመው ድሃ ተመልሶ በዚያ ቦታ ከኖርህ ምን ያህል ዘመን ነው አለው። በሽተኛውም 65 ዓመት ነው አለው። ሁለተኛም ከታመምክ ስንት ዓመት ነው አለው። 20 ዓመት ነው ብሎ መለሰ። አበምኔቱና የገዳሙ መነኮሳት ይጎበኙሃልን ብሎ ጠየቀው። በሽተኛውም አባቴ ሆይ የለም፣ አይጎበኙኝም፣ ፊታቸውን ካየው 15 ዓመት ይሆናል ብሎ መለሰ። አባ ኪሮስ ምና ንገረኝ፣ አባትህ ማን ነው? እናትስ ማናት አለው። በሽተኛውም እንዲህ ብሎ መለሰ፣ አባቴ የኬልኬዶን ንጉሥ፣ እናቴም የራህራ ንጉሥ ልጅ ናት። አባቴ ኪሮስ ሆይ እውነት እልሃለሁ፣ በአባቴ ቤትም ያሉ ሰዎች ወርቁንና ብሩን ቀጭኑንም ልብስ በእግሮቻቸው ይረግጧቸዋል። አባ ኪሮስም ወደዚች ገዳም ማን አደረሰ አለው። ድውዩም እንዳንተ ያሉ ሁለት ሰዎች ወደ አባቴ ቤት መጥተው በዚህ አደሩ። እኩለ ሌሊትም ሲሆን ፊቱ ብሩህ የሆነ ሰውም ወደ እኔ መጣ። ሚሳኤል ብሎ ጠርቶ ሲናገር ተነስተ ከእነዚህ ቅዱሳን ጋር ሂድ አለኝ። በእንዲህ ያለ ሥራ ወጥቼ ወደዚህ ቦታ አደረሱ። ምንም በጎ ሥራ አልሠራሁም፣ እንደ እነርሱም ሆኑ። አባ ኪሮስም እኔ አጽናናሃለሁና ወንድሜ ሆይ ስማ፣ ስሙ በበኑዳ የሚባል አንድ እጅግ ድሃ የሆነ በበረሃ የሚኖር መነኩሴ ነበረ። የበጎ ሥራ ጠላት ሰይጣን ወደ እርሱ መጥቶ አሳተው። እግዚአብሔር ሥጋውንም ላንበሳና ለሰማይ ወፎች ሰጠ። እርሱም በወገን የከበረ ከሮም ንጉሥ በታች የሚገዛ የኬባዝ ንጉሥ ልጅ ነበረ። ሁለተኛም እነግርሃለሁ፣ የሮሜ ንጉሥ ልጅ የሆነ አንድ ድሃ ነበረ። እርሱም ከበትር ብቻ በቀር ከአባቱ ቤት ምንም ሳይዝ በቀስታ ወጣ። ያንንም ሰው እኔ እጅግ አውቀዋለሁ። ከገዳም ወደ ገዳም ከተራራም ወደ ተራራ ይዞር ነበረ። ሞቱንም አላስተዋልኩም፣ ሕይወቱንም አላወቅኩም። ዳግመኛም አንድ የንጉሥ ልጅ ድሃ ነበረ። እርሱም በሰንበታት እንጂ በሌላ ቀን ምንም ሳይቀምስ ማቅ ለብሶ በቀንና በሌሊት ለጸሎት ይተጋ ነበረ። በእንዲህ ያለ ሥራም ኑሮ አረፈ። የብርሃን መላእክትም ነፍሱንም ወስደው በመንግሥተ ሰማያት አኖሯት። አሁንም ወንድሜ የምነግርህን ስማ፣ የፈጣሪ የእግዚአብሔርን ተግሣጽ አታድንቅ፣ የወደደውን ይገሥጻልና። ያም በሽተኛ ድሃ መነኮስ እውነት ነው፣ ለእኔ ይገባኛል፣ ስለ ኃጢአቴም ይህንን ተቀበልሁ ብሎ መለሰ። ይህንንም ብሎ ዝም አለ። በዚያች ሰዓትም ያን በሽተኛ በሞት ያሰናብተው ዘንድ አባ ኪሮስ ወደ እግዚአብሔር ጸለየ። ክብር ይግባውና ጌታችን ኢየሱስ ክርስቶስ በድንገት መጣ። አይላፍ አይላፋት መላእክትም በዙሪያ ሆነው ከእርሱ ጋር ነበሩ። ለጻድቃን ሞገሳቸውና ንጉሳቸው የሆነ አምላካችንን እናመስግነው እያሉ ይዘምሩ ነበረ። በዚህ ዓለም በገር ሊደከሙ በእርሱ ደስ ይላቸዋል። አባ ኪሮስም ባየ ጊዜ በምድር ላይ ሰግዶ ጌታዬ ፈጣሪ ሆይ ወደዚህ ምን አመጣህ አለ። ጌታችንም ስለ ጠራህ መጣሁ አለው። አባ ኪሮስም ይህንን ሰው ፀሐይ በዝቶበታልና ያርፍ ዘንድ አሰናብተው አለው።
ጌታችንም ምን ያህል እንደምወደ የመላእክት ሠራዊት ያዩና ያውቁ ዘንድ የቺኒ ገነት ተክል አበባ ከጂ ወስደ በዚህ በሽተኛ በፊቱ ላይ ጣላለው። አባ ኪሮስም ያንን የገነት ተክል አበባ ከጌታችን እጅ ተቀብሎ በሽተኛው ፊት ላይ ያኖረ። ያን ጊዜም ነፍሱ ያለ ጻረ በፍጥነት ወጣች። መድኃኒታችንን ተቀብሎ ሳማት። ከእርሱም ጋር በብርሃን ሰረገላ ውስጥም አስቀመጣት። አውጥቶም በሰማያዊ ክብር አኖራት። አባ ኪሮስም እያደነቀ አለቀሰ። ከዚህም በኋላ ወደ አበምኔቱ ሄዶ እነሆ ያ ደሃ ስላረፈ መቃብር ቆፍረው ይቀብሩት ዘንድ ከመነኮሳቱ እዘዝ አለው። አበምኔቱም ምን ግዴታ አለብኝ አለው። አባ ኪሮስም ትኩር ብሎ ተመለከተውና ይህ የሰይጣን ስራ እንጂ የሰው ስራ አይደለም አለው። ስለ አስጨነቀውም ሰባት መነኮሳት አዘዘለት። እነርሱም አይጥንታቸውንም ይዘው ተነሱ። አባ ኪሮስም የሚያጥኑታሉና የረከሱ አይጥንቶቻቸውን አስወግዱ፣ በቦታቸው ተዋቸው፣ ነገር ግን ቅበሩት ብሎ አማላቸው። ያን ጊዜም አራቱ የመላእክት አለቆች ስጋውንም በከርቤና በሚያ ጠኑ። ማዘውም ያንን ሰዓት መላው። እኒያ መነኮሳትም የሚያሽተን ምንድን ነው? ይህ መነኮስ ስራዬን ያውቅ የሆን ተባባሉ። ከዚህም በኋላ ስጋውንም ወስደው በዚያ ገዳም በእንግዳ መቃብር ቀበሩት። ከመቃብሩም ጥሩ ውሃ ፈልቶ ለበሽተኞች ፈውስ ሆነ። እግዚአብሔር ምስጋና ይሁን፣ ያንን በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ዕለት ከላይኛው ግብፅ ከብህንሳ ከተማ አባ ቢማ በሰማዕትነት ሞተ። ይህም ሰው ባለጸጋና በጎ የሚሰራ ድሆችንም የሚወድ በሀገር ላይም የተሾመ ነበረ። በአንዲት ዕለትም ክብር ይግባውና ጌታችን ኢየሱስ ክርስቶስ በራእይ ፊቱ ከፀሐይ ብርሃንም እጅግ እየበራ አየው። እንዲህም አለው፣ ሰላም ላንተ ይሁን። ወደ መኮንኑም ሂደ በስሜ ታመን፣ እኔ የክብር አክሊልን አዘጋጅቼልሃለሁና። ከእንቅልፉም በነቃ ጊዜ ተነስቶ ገንዘቡንም ለድሆችና ለችግረኞች ሰጠ። ከዚህ በኋላ ጸሎት አድርጎ ከቤቱ ውቅያኖስም ወደሚባል መኮንን ሄዶ በፊቱ ቆሞ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ባየው ጊዜ ሹም እንደሆነ አውቆ ከእርሱ ንዋየ ቅዱሳቱን ፈለገ። ዳግመኛም ለአማልክት እንዲሰዋ ፈለገ። ቅዱሱም እንዲህ ብሎ መለሰ፣ ስለ ንዋየ ቅዱሳት ከእኔ ልትሻ አይገባም። የረከሱ አማልክትንም ስለማመልክ ትእዛዝህን አልሰማም። እኔ ሰማይና ምድርንም በውስጣቸው ያለውንም ሁሉ የፈጠረ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስን አመልከዋለሁ። መኮንኑም ይህንን በሰማ ጊዜ ተቆጥቶ ምላሱን የሚቆርጡ ዘንድ አዘዘ። ጌታችንም እንደ ቀድሞ ምላሱን መለሰለት። ከዚህ በኋላ በማበራያ ውስጥም አበራዩት። በብረት አልጋ ላይም ቸንክረው በበታቹ እሳትንም አነደዱ። እግዚአብሔርም አዳነው፣ ያለ ጉዳትም አስነሳው። ከዚህ በኋላ ወደ እስክንድሪያ ከተማ ላከው። ክብር ይግባውና ጌታችን ተገልጾለት አጽናነው። ከዚህም በኋላ በወህኒ ቤት ጨመሩት። በዚያም ታምራትንም አደረገ። ጋኔንም ያደረባት የአቅፋሐስ ሀገር ሰው የዩልያኖስ እህት ነበረች። ቅዱስ ቢማም ያንን ጋኔን ከእርሷ ላይ ያወጣውና አሳደዳቸው። ዜናውም በሀገር ውስጥም በተሰማ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ብዙዎች አመኑ። መኮንኑም በሰማ ጊዜ እጅግ ተቆጣ። በየአይነቱ በሆነ ስቃይም አሰቃየው። በመንኮራኩርም የእጆቹንና የእግሮቹን ጥፍሮች አወለቁ። በእሳት ባጋሉት በብረትም ሰንሰለትም አስረው ጎተቱት። በውሽባ ቤትም ማንደጃ ውስጥ ምታሉት። ከዚያም ጌታችን አዳነው። ከዚህም በኋላ በአንገቱ ታላቅ ድንጋይ አንጠልጥለው በባህር ውስጥ ምጣሉት። አሁንም ጌታችን አዳነው። ሁለተኛም ከእሳት ጨመሩት። ከዚህም ጌታችን አዳነው በእሳቱ መካከል እየጸለየ ቆመ። መኮንኑም አሰቃየቱን በሰለቸ ጊዜ ወደ ላይኛው ግብፅ ምሰደደው። በዚያም ያሰቃዩት ጀመሩ። ዘግዝቀውም ሰቀሉት። ከዚህም በኋላ በብረት ምጣድም ውስጥም ጨምረው በላዩ እሳትን አነደዱበት። ጌታችንም ተገለጠለትና ከእሳቱ አዳነው። ከዚህም በኋላ ጌታችን ስሙን ለሚጠራ መታሰቢያውን ለሚያደርግ ገድሉን ለሚጽፍ በስሙ ምጽዋት ለሚያደርግ ሁሉ
የዘላለም ሕይወትን ያድለው ዘንድ ቃል ኪዳን ሰጠው። መኮንኑም ከማሰቃየቱ የተነሳ በደከመ ጊዜ ራሱንም በሰይፍ ቆርጡ ዘንድ ማዘዘ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። የአክፋሐስ ከተማ ሹም የሆነ የዮልዮስ ባሮችም ሥጋውንም አንስተው ወደ አገሩ ወሰዱት። እስከ ስደቱ ዘመን ፍጻሜ ድረስም በመልካም ቦታ አኖሩት። ከዚህም በኋላ መልካም የሆነች ቤተ ክርስቲያንንና ገዳምን ሰሩለት። ሥጋውንም በውስጡ አኖሩ። እርሱም ታላላቅ ድንቆችና ታምራቶች ተገለጡ። በሽተኞችም ሁሉ ይፈወሱ ነበረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን። በረከቱ ከእኛ ጋር ትኖር ለዘላለሙ አሜን። በዚች ዕለት በምዕራባዊ በረሃ የሚኖር ታላቅና ክቡር አባት የሆነው የአባ ኪሮስ የረፍቱ መታሰቢያ ሆነ። ይህም ቅዱስ የታላቁ ንጉሥ ቴዎዶስዮስ ወንድሙ ነበር። በከተማ ውስጥ የሚሰራውን አመፅ ባየ ጊዜ ገንዘቡን ሁሉ ትቶ ከሀገሩ ወጣ። ጌታችንም መርቶ ወደዚች ምዕራባዊ ባህርም አደረሰው። በውስጧም ብዙ ዘመናትም ብቻውን ኖረ። ከሰው ማንም አላየውም። በዚህ ሁሉ ዘመን የዱር አራዊትም ቢሆኑ ባስኬትስ ገዳም ስሙ አባ ባውማ የሚባል አንድ ቄስ ነበረ። እርሱም የንጉሥ ዘይኑንም ልጅ ቅድስተ ኢላሪያን ሥጋዋንም የገነዘ ነው። እርሱም እንዲህ አለ፣ በቤተ ክርስቲያን ውስጥ እያለው አባ ባውማ ሆይ ተነስ፣ ወደ በረሃ ውስጥም ገብተ ወደ ፀሐይ መግቢያ ሂድ። ከቅዱሳን ሁሉ አብዝቶ ፈቃዴንም የሚፈጽመውን የአንድ ገዳማዊ ሥጋ ትገንዝ ዘንድ የሚለኝን ቃል ከሰማይ ሰማው። ያን ጊዜም ደስ ብሎኝም ተነሳው። በበረሃ ውሃው ውስጥም ሶስት ቀን ተጉዤ ከአንድ ገዳማዊ በዓት ደርሼ ደጁንም አንኳኳሁት። አንድ ሽማግሌ ገዳማዊ ከፈተልኝና እርስ በርሳችን ሰላምታ ተለዋውተን በዚች በረሃ ሌላ ገዳማዊ አለን ብዬ ጠየቅኩት። አዎ አለ። ሁለተኛም ስም ማን ነው? አባቴ ሆይ በዚች በረሃ ውስጥም ምን ያህል ጊዜ ኖር ካልሁት፣ ስሜ ስምን ነው። በዚህ በረሃ የኖርኩበት 7 ዓመትም ነው አለኝ። ከእርሱም ዘንድ ወጥቼ 3 ቀን ተጓዝኩ። ሁለተኛም ስሙ ባመሆን የሚባል ገዳማዊ ያገኘው። ሰላምታም ሰጠሁትና በዚች በረሃ ሌላ ገዳማዊ ያለን አልሁት። አሁን አለኝ። 4 ቀንም ተጓዝኩ። ወደ አባ ኪሮስ በዓት ደረስኩ። ቅዱስ አባት ሆይ ባርከኝ እያልኩ ደጁንም አንኳኳው። አባ ባውማ ሆይ መምጣት መልካም ነው ብሎ ከውስጥ ተናገረኝ። እግዚአብሔር ያከበረ ሰው በሰላም በፍቅር ወደ እኔ ግባ አለኝ። ያን ጊዜም ገብቼ ከእርሱ ተባረኩ። በፊቱም የእግዚአብሔር ጸጋ ክብር አየው። የራሱ ጠጉርና ጽሕሙ እንደ በረዴ ንጣ ነበረ። ከዚህም በኋላ ተቀመጥሁ። በብቻውም አቀፈኝ፣ እንዲህም አለኝ፣ እነሆ ይችን ሰዓት እየጠበቅኳት በዚች በዓት 57 ዓመት ኖርኩ። ይህንንም ሲል ጥቂት ታመመና ተኛ። እየደነገጠ ያችን ሌሊት አደረ። ሲነጋም በባቱ ውስጥም ታላቅ ብርሃን በራ። ብርሃናዊ ሰውም ገባ። በእጁም የብርሃን መስቀል አለ። አባ ኪሮስ አጠገብም ተቀምጦ ሳመው፣ ባረከውም፣ አጽናናው፣ ሰላምን፣ ፍቅር፣ አንድነትን አደረገለት። ከእርሱም ተሰወረ። እኔም ፈራው። እንዲህ የሚበራ ይህንን ክብር የተጎናጸፈ ማን ነው አልሁት። እርሱም ልጄ ሆይ ይህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ልማዱ ስለሆነ ሁል ጊዜ ይመጣል ያጽናናኛልም አለኝ። በቀዳሚ ሰንበት ዕለትም 9 ሰዓት በሆነ ጊዜ እስከ ሰማይ የሚደርስ ታላቅ ጩኸትን ሰማሁ። ከጩኸታቸውም ኃይል የተነሳ ምድር ተናወጠች። እኔም ይህንን የምሰማው እርሱም ልጅ ሆይ ይህ በሲኦልም የሚኖሩ የአጣን ጩኸት ነው ስል ስለ ቅድስት ትንሣኤው የይሁድ ፀሐይ እስክትጠልቅ ድረስ እግዚአብሔር ያሳርፋቸዋልና ስለዚህ እግዚአብሔር ያመሰግኑታል አለኝ። በዚህች ዕለት ሐምሌ 7 ቀን ቅዱስ አባ ኪሮስ ጮኸ፣ አለቀሰ። ዛሬ በግብፅ አገር ታላቅ ምሰሶ ወደቀ። ይኸውም የገዳማውያን አለቃ ቅዱስ አባ ሲኖዳ ነው አለ። ከዚህም በኋላ ከደዌው ጽናት የተነሳ እሁድ ሌሊት እጅግ ደነገጠ። በባቱም ውስጥ ምነው ታላቅ ብርሃን በራ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ገብቶ በአባ ኪሮስ ራስ አጠገብ ተቀመጠ። አባ ኪሮስም መድኃኒታችንን ጌታዬ ሆይ ይህንን ሰው ባርከው አለው። መድኃኒታችንም
የመረጥኩ አባ አባውማ ሆይ ጸና ተፍራም ሰላሜ በረከቴም ካንተ ጋር ይኑር። አሁንም ታማኝ አገልጋይ የሆነ የዚህን ቅዱስ ኪሮስን ያየውንና የሰማውን ወደፊትም ዳግመኛ የምታየውንና የምትሰማውንም ገድሉን ጻፋለኝ። ከዚህ በኋላ መድኃኒታችን አባ ኪሮስን እንዲህ አለው፣ እነሆ አንተ ትሞታለህና አትዘን፣ ሞት ሞት አይደለም የዘላለም ሕይወት ነው እንጂ። የገድል መጽሐፍ የሚጽፈውንም ወይም የሚያነበውን የሚሰማውንም ሁሉ በምድርም መታሰቢያህንም የሚያደርገውን ሁሉ በደብረ ጽዮን በሚደረገው የሺህ ዓመት በዓል ምሳ ከኔ ጋር ይቀመጥ ዘንድም አድርገዋለሁ፣ ከቅዱሳኖቹም ጋር እቆጥረዋለሁ። የኃጢአቱንም መጽሐፍ ቀድቼ ስሙንም በሕይወት መጽሐፍ እጽፋለሁ። ለመንግሥት የሚገባውንም ዕጣኑና ወይኑንም መብራቱንም ባድርጎ ለሚስትም በስምህም ለዶዎችና ለችግረኞች ምጽዋትንም ለሚያደርግ ዓይን ያላየውን ጆሮ ያልሰማውን በሰው ልቦናም ያልታሰበውን በጎ ዋጋ እኔ ጥፍ ድርብ አድርጌ ይሰጠዋለሁ። በበኩር ቤተ ክርስቲያንም ሥጋዬንና ደሜን አቀብላቸዋለሁ። በዚህም ዓለም ቤታቸውንም እባርካለሁ፣ ከበጎ ነገርም ሁሉ ምንም ምንም አያጡም። አሁንም ከዚህ ዓለም ድካም ወደ ረፍቴ ዘላለም ተላ ደስታ ወዳለበት ወደ ብርሃን ቦታ ወስድ ዘንድም ጊዜው ደረሰ። መድኃኒታችንም ይህንን ሲናገር እነሆ ነቢዩና ዘማሪው ዳዊት መጣ። መሰንቆ ከእርሱ ጋር ነበረች። ይህች ዕለት በእርሷ ፈጽሞ ሐሴት እናደርግ ዘንድ እግዚአብሔር የሠራት ናት እያለ አመሰገነ። መድኃኒታችንም አባ ኪሮስን እነሆ ዘማሪው ዳዊት መጥቷልና ይዘምርልህ ዘንድ የምትሻውን ንገር አለው። ዳዊትም ቅዱስ አባ ኪሮስን በየትኛው አውታር እንዘምርልህ ትሻለህ? ደግሞስ በየትኛው ዜማ፣ በየትኛው ስልት? በመጀመሪያው ነውን? ወይስ በሁለተኛው? ወይስ በሦስተኛው አለው። ቅዱስ አባ ኪሮስም በአስሩም አውታር በየስልታቸውና በየዜማቸው ልሰማሻለሁ አለው። እንግዲህም ዳዊት መሰንቆን አዘጋጅቶ የጻድቅ ሞቶ በእግዚአብሔር ፊት የከበረ ነው አለ። ዳግመኛም ጎለመሱ፣ አረጀሁም፣ የሚወድቅ ጻድቅን አላየሁም አለ። ዳዊትም ድምፁንም አሳምሮ ዘመረ፣ መሰንቆንም በስልት መታት። ያን ጊዜም የቅዱስ አባ ኪሮስ ነፍሱ ወጣች። መድኃኒታችንም ተቀብሎ ሳማት፣ ለመላእክት አለቃ ለሚካኤልም ሰጣት። እኔ አባ ባውማ የቅዱስ አባ ኪሮስን ሥጋውንም ቀበርኩ። ከበዓቱም በወጣው ጊዜ በበረሃ በሰማይ ሰራዊት ተመልቶ አየሁ። መድኃኒታችንም የቅዱስ አባ ኪሮስ ሥጋው ባለበት ቦታ ላይ መስቀሉንም አኑሮ ዘጋት። ከዚህም በኋላ መድኃኒታችን ለእኔ ሰላምታ ሰጥቶኝ መላእክትና የመላእክት አለቆቹ በፊቱ እያመሰገኑና እየዘመሩ በታላቅ ክብር አረገ። የቅዱስ አባ ኪሮስን ነፍስ ከመድኃኒታችን ጋር እንደዚህ አሳረጓት። እርሷን በተሰጣት ክብር ደስ እያላትም አረገች። እኔም አባ ባውማ በዚያ ቦታ ብቻዬንም ቀረው። ተመልሼም ወደ አባ አሞንም በዓትም ደረሱ። ከዚያም የሦስት ቀን መንገድም ተጉዤ ወደ አባ ስምዖን በዓት ደረሱ። ከዚያም ሦስት ቀን ተጉዤ ወደ ቦታዬ ወደ አስቄጥስ ገዳም ደረሱ። ለመነኮሳቱም ሁሉ ያየሁትንና የሰማሁትን ሁሉ የቅዱስ አባ ኪሮስን ገድሉንም ስለ አባ ሲኖዳም እረፍት ትንቢት እንደ ተናገረ ነገሯቸው። መነኮሳቱም ሰምተው እጅግ አደነቁ፣ የተመሰገነ እግዚአብሔርንም አመሰገኑት። እኔ አባ ባውማ የቅዱስ አባ ኪሮስ ገድሉን ጽፌ ለሚያነበውና ለሚሰማው ሁሉ መጽናኛ ይሆን ዘንድ ወደ አብያተ ክርስቲያናት ሁሉና ወደ ገዳም ላኩ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለም አሜን። በዚች ዕለት ቁጥራቸው 15 የሚሆን ከአባኖብ ጋር በሰማዕትነት የሞቱት የሞቱ መታሰቢያቸው ነው። በረከታቸውም ከእኛ ጋር ለዘላለም ትኖር አሜን።